ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሪ ተከታታዮች እንዴት ዋላችሁ? እንዴት አመሻችሁ? ቲጂ የሞክሽ እንዴት ዋልሽ? እስኪ ግቡ፣ ኑ ገባ ገባ በሉ። ወይኔ ሰውም የለም። በስመ አብ አረኑ አረገ ቦታው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሚስጥረ ቁርባን ቁርባን ክፍል አንድ። ቁርባን ቃሉ የሱር ውስጥ ቃል ሲሆን ትርጉሙም ያለ ዋጋ በነጻ የሚቀርብ መባ አምሃ እጅ መንሻ ማለት ነው። በብሉይ ኪዳን ዘመን እስራኤላውያን ስለ ኃጢአታቸው ሆነ ስለ እግዚአብሔር ክብር ብለው የሚያቀርቡት የእንስሳት ደም ሌላ እጅ መንሻ ሁሉ መስዋዕት ቁርባን ይባል ነበር። በአዲስ ኪዳን ግን ቁርባን ወይም መስዋዕት ማለት እግዚአብሔር ራሱን ከሰው ልጆች ጋር ለማስታረቅ መባ አምሃ አድርጎ ያቀረበው አማናዊ እውነተኛው መስዋዕት እግዚአብሔር በግ ኢየሱስ ክርስቶስ ነው። ይህንን ነገር ዮሐንስ በወንጌሉ እንዲህ አለ። በነገው ዮሐንስ ኢየሱስ ወደ እሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ዮሐንስ 1:29 ደግሞ ለዓለሙ ድህንነት እግዚአብሔር ፍቅር የተነሳ የተሰጠ ስለመሆኑ ሲጽፍ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲወዷልና ዮሐንስ 6:16 የሰው ልጅ በምክር ዲያብሎስ ተገፍቶ ሕገ እግዚአብሔርን በማፍረሱ ሕይወቱ አድፎ አምላኩ አዝኖ የዘላለም ፍርድ ተፈርዶበት ኃጢአተኛ በነበረ ጊዜ ይህ መስዋዕት ስለ ደካማው ሰው በመስቀል ላይ ቀረበ። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና ስለ ኃጢአት ስርየት ስለ ቁስለ ኃጢአት ፈውስ የተሰጠን መስዋዕት መሆኑን ሲያረጋግጥ ነው ቅዱስ ጳውሎስ ይህን ቃል ለሮሚ ክርስቲያኖች የጻፈላቸው። በአጠቃላይ በዘመነ ሐዲስ ቁርባን ማለት የአምላካችን የመድኃኒታችን ኢየሱስ ክርስቶስ ፍጹም ሥጋውና ደሙ ነው። ብርሃነ ዓለም ቅዱስ ጳውሎስ ይህን ሲጽፍ ለቆሮንቶስ ምዕመናን
እንዲህ ብሏል። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ደም የጠጣ ሁሉ የጌታን ስጋና ደም ዕዳ አለበት። አንደኛ ቆሮንቶስ 11:27 በተጨማሪም ፋሲካችን ክርስቶስ ታርዷልና አንደኛ ቆሮንቶስ 5:7 በማለት እውነተኛው መስዋዕት የአዲስ ኪዳን ፋሲካ ክርስቶስ እንደሆነ አስገንዝቧቸዋል። በሰውና በእግዚአብሔር መካከል የነበረው ልዩነት አስወግዶ የጸናውን የበደል ግንብ አፍርሶ ሰው በገዛ እጁ ያመጣውን ኃጢአት ለማስተሰረይ መስዋዕት አቅራቢው ሊቀ ካህናት ኢየሱስ ክርስቶስ ራሱን መስዋዕት አድርጎ በመስቀል ላይ ያቀረበው ስጋውን ቆርሶ ደሙን አፍስሶ የሰጠው ከባሪ አባቱ ከአብ ከባሪ ሕይወቱ ከመንፈስ ቅዱስ ከራሱ ለማስታረቅ ስለ ኃጢአተኞች መሆኑ ለዕብራውያን ሰዎች ተጽፎላቸዋል። ዕብራውያን 10:12 እርሱ ግን ስለ ኃጢአት አንድነት መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ ይላል። የስርዓቱ አጀማመር አማናዊውን የቅዱስ ቁርባን ስርዓት የመሰረተው ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ስርዓቱንም የጀመረበት ዕለት የስቅለት ዋዜማ በጸሎተ ሐሙስ ነው። በዚህ ዙሪያ ወንጌላውያን የጻፉትን መመልከት ለአንባቢያን ጥሩ ማስረጃ ይሆናቸዋል። በመጀመሪያም ወንጌላዊ ማቴዎስ ሲጽፍ ማቴዎስ 26:26 ሲበሉም ኅብስቱን አንስቶ ይዞ ባረከ፣ አከበረ፣ ለወጠ፣ ጽዋውንም ይዞ አክብሮ ለውጦ ትኩስ ደም አድርጎ ዝ ስጋዬ ዝ ደምዬ፣ ይህ ስጋዬ ይህ ደሜ ብሎ ሰጥቷቸዋል። አንድም ኅብስቱን አንስቶ ባረከ፣ ቆረሰ፣ ፈተተ፣ 13 አደረገ። አንዱን እርሱ ተቀብሎ 12ቱን ለሐዋርያ ሰጥቷቸዋል። ይህ ላብነት ነው። ዛሬ ካህኑ መጀመሪያ እርሱ ቆርቦ በኋላ ምዕመናን የሚያቆርበው ለዚህ ነው። ጌታ እንዲህ ባያደርግ ኑሮ ካህናቱ እኛን ብቻ አቀብለው እነርሱ ሳይቀበሉ በወጡ ነበር። ሲሰጣቸውም ሁላችሁም ከዚህ ጠጡ ብሉ እንደሆነ ወንጌላውያኑ ጽፈውታል። ማርቆስ 14:22፣ ሉቃስ 22:19፣ አንደኛ ቆሮንቶስ 11:23። በዚህ መሰረት መስዋዕት ወንጌል ወልደ እግዚአብሔር ሰው በሆነ ጊዜ ወዶ ስላቀረበልን በስጋው ደግሞ ቅዱስ ቁርባንነት ሁላችንም እንከብር ዘንድ ለሚያምኑ ሁሉ መንጻትና ሕይወት የሚገኝበት አንዲት መስዋዕት ለዘላለም የማትሻር የማትለወጥ አድርጎ ሰራ። ይችም መስዋዕት ወንጌል ናት። ዕብራውያን 10:14። እነዚህ ላይ አንባቢያን ልብ እንዲሉት የምገልጸው መድኃኒታችን ይህን ታላቅ ስርዓትና ምስጢር ሲመሰርት ከእርሱ ጋር ያሉት 12 ደቀ መዛሙርቱ ብቻ ናቸው እንጂ እንደ ቀድሞው ይከተሉት ለነበሩት ህዝብ ሁሉ አልገለጸውም። ዛሬም ቤተ ክርስቲያን በመጎናጸፊያ ሸፋፍና አክብራ የምታቀርበው ለዚህ ነው። አንድም ጌታችን በመስቀል ላይ በተሰዋ ጊዜ ፀሐይ ጨልማ፣ ጨረቃ ደም ለብሳ፣ ከዋክብት እንደ ቃሪያ ፍሬ ረግፈው ሸፍነውታል። መስዋዕቱን እንኳን ተራ ተርታ ሰው የሰማይ መላእክት አይነኩትም። ይህ በስልጣን ሐዋርያት ለተተኩ ለካህናት ብቻ የተሰጠ ነው። ምሳሌና ትንቢት ቅዱስ ቁርባን የተመሰረተው በዘመነ ሐዲስ ነው ብንልም እንደ እንግዳ ደራሽ እንደ ውሃ ፈሳሽ በድንገት የተከሰተ አይደለም። በብሉይ ኪዳን በዘመነ ኦሪት ብዙ ምሳሌዎች ሲመሰሉለት ብዙ ትንቢት ሲነገርለት የቆየ ነው። የምሳሌ አይነቶች መስዋዕት አቤል፣ የአዳም ልጅ አቤል ንጹሕ ባህሪ እግዚአብሔር ንጹሕ መስዋዕት ይገባዋል ብሎ ከበረት ከበጎች መልካሙን ጠቦተን ቀን የሌለበትን በግ ማለት ቀንዱን ያልከረከረውን ጠጉሩ ያላረረውን ጥፍሩ ያልዘረዘረውን መርጦ ሰውቶ አቅርቧል። ምሳሌ ምክንያት ከአቤልና ከቃየን አብረው የተወለዱ መንትያ ሴቶች ነበሩ። ወላጆቻቸው ለማራራቅ የአቤልን መንትያ ለቃየን የቃየንን መንትያ ለአቤል ለዋውጠው ያጋቡ ከቃየን የተወለደችው መልከ መልካም ነበረችና ቃየን ቢከፋው እንግዲያውስ ለእግዚአብሔር መስዋዕት አቅርበለት እና እርሱ የተቀበለለት የመሰከረለት መልከ መልካሟን ያግባት አሏቸው።
ያን ጊዜ አቤል በንጹህ ልብ ንጹህ መስዋዕት አቀረበ። አቤልም ደግሞ ከበጎች በኩራትና ከሰቡ አቀረበ። ደግሞም ቅዱስ ጳውሎስ ሲመሰክርለት አቤል ከቃየል ይልቅ የሚበልጠውን መስዋዕት ለእግዚአብሔር በእምነት አቀረበ። እግዚአብሔር የአቤልን መስዋዕት ተቀበለ። ቃየንም በዚህ ቀና። ይሄ የጥፋት ሰው ፊቱ ጠቆረ፣ ወንድሙንም ገደለው። ይህ አቤል ያቀረበው እግዚአብሔር የተቀበለው ንጹህ መስዋዕት የቅዱስ ቁርባን ምሳሌ ነው። ስለ ይስሐቅ ፈንታ ለአብርሃም በዕፀ ሳቤቅ ተይዞ የቀረበው በግ ከእነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህም አለው፦ አብርሃም ሆይ። አብርሃም እነሆ አለው። አለ የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያም ምድር ሂድ። እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው። አብርሃምም ለዚህ ቃል ታዝዞ በስተርችና የወለደውን ልጁን ይዞ ሄደ። እንጨቱን ረብርቦ ይስሐቅን አጋድሞ ሾተሉን ከአንገቱ አሳረፈው። ልብን የሚያውቅ የእስራኤል አምላክ እግዚአብሔር የልቡን ውሳኔ ቁርጥ ሕሊናውን አይቶ ተው ዓለም የሚድን በኃያሉ በእኔ ልጅ ደም ነው እንጂ በደካማው በአንተ ልጅ ደም አይደለምና ተው አለው። ወዲያው አብርሃም ሽቅብ ቢያይ በግ በዕፀ ሳቤቅ ተይዞ ወረደለት። ልጁን ፈቶ በጉን ተቀብሎ ሰውቶታል። ይስሐቅ የዚህ ዓለም በግ የጌታ ምሳሌ ነው። በግ ቤዛ ይስሐቅ ሆኖ እንደተሰዋ ጌታም ቤዛ ዓለም ሆኖ ተሰውቷልና። ካህኑ መልከ ጻዲቅ ለአብርሃም ያቀረበው ህብስትና ወይን። አምስቱ የቁርባን አይነቶች ዘሌዋውያን ከምዕራፍ 17። ከግብፅ የወጡ እስራኤላውያን የሰዉት በግ ዘጸአት 12፣ አንደኛ ቆሮንቶስ 5:7። እነዚህ ሁሉ የአማናዊ ቁርባን የድህነት ስጋ ወነፍስ መስዋዕት የኢየሱስ ክርስቶስ ቅዱስ ስጋና ክቡር ደም ምሳሌያት ነበሩ። የትንቢት ፍጻሜዎች። ጥበብ ቤቷን ሰራች፣ ሰባቱንም ምሰሶዎቿን አቆመች፣ ፍሪዳዋን አረደች፣ የወይን ጠጅዋን ደባለቀች፣ ማድዋን አዘጋጀች፣ ባሪያዎቿን ልካ በከተማይቱ ከፍተኛ ስፍራ ላይ ጠራች። የሆነ ወደዚህ ፈቀቅ ይበል፣ አእምሮ የጎደላቸውን እንዲህ አለች፣ ኑ እንጀራዬን ብሉ፣ የደባለቁትንም የወይን ጠጅ ጠጡ። አላዋቂነትን ትታችሁ በሕይወት ኑሩ። ምሳሌ 9:1-5 በዚህ ትንቢት ቃል መሰረት ጥበብ የተባለው መድኃኒት ዓለም ጌታችን ኢየሱስ ክርስቶስ ነው። ቤት የተባለው ቤተ ክርስቲያን እንዲሁም የክርስቲያን ሰውነት ሲሆን ሰባቱ ምሰሶዎች የሰባቱ ምስጢራት ቤተ ክርስቲያን ምሳሌ ናቸው። የታረደው ፍሪዳ ቅዱስ ስጋው የተደባለቀው ወይንም ደግሞ የክቡር ደሙ ምሳሌ ነው። አእምሮ የጎደላቸው ኑ እንጀራዬን ብሉ፣ የደባለኩትንም የወይን ጠጅ ጠጡ ማለት ኃጢአተኞች ሁሉ የጽድቅ መንገድን ማስተዋል የተሳናቸው ኑ ንስሐ እየገባችሁ ከበደል እየተመለሳችሁ ስጋዬን ብሉ ደሜን ጠጡ ማለት ነው። በእውነት እንዴት ለልጆች ፈውስ ያዘጋጀው የሕይወት ግብዣ። የምስጢር ቁርባን መገኛ እመቤታችን ድንግል ማርያም ናት። ከሰማይ የወረደ ሕያው እንጀራ ኅብስት እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው። ዮሐንስ 6:5 ይህን ቃል መርምራችሁ ታውቃላችሁ? የሚያስተላልፈውስ ምስጢራዊ መልእክት ምን እንደሆነ አስተውላችኋል? እውነት እላችኋለሁ የዘላለም ሕይወት ስለሚገኝበት ስለ ክርስቶስ ስጋ ይናገራል። ይህ ስጋ ደግሞ የተገኘው ከድንግል ማርያም ነው። ከሰማይ የወረደ ስጋ ሳይሆን ቃል ወልድ ስለመሆኑ እንደማትጠራጠሩ እርግጠኛ ነኝ። የዮሐንስ ወንጌል መጀመሪያ እንዲህ ይጀምራል፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም ስጋ ሆነ። ቃልም ስጋ ሆነ ሲል በትክክል የእግዚአብሔር ልጅ ወልደ እግዚአብሔር ከሰማያት ወርዶ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ መገለጡን ማረጋገጡ ነው። መልአኩ ገብርኤል ለድንግል ማርያም ባበሰራት ጊዜ እንዲህ አላት፣ እነሆም ትጸንሻለሽ፣ ወንድ ልጅን ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ነው፣ የልዑል ልጅም
ይባላል ይገባልን? ይህን የመልአኩን ቃል ከመሰረቱ ለመረዳት የብሉያትን ታሪክ የነቢያትን ትንቢት እንድንመለከት እንገደዳለን። ነቢዩ የአሞጽ ልጅ ኢሳያስ በትንቢቱ ስለ እርሷ እንዲህ አለ፤ ስለዚህ ጌታ ራሱን ምልክት ይሰጣቸዋል፣ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ይህን የነቢዩን ለሰው ልጆች መዳን ምልክቲቱ ድንግል መሆኗን በድንግልና መጽነሷ መሆኑን ገልጧል። በኋላም ጊዜው ሲደርስ ትንቢቱ ሲፈጸም መልአኩ ገብርኤል ከእግዚአብሔር ዘንድ የተላከው ወደ አንዲት ድንግል እንደሆነ ወንጌላዊ ሉቃስ ከነቢዩ ከኢሳያስ ጋር አገናኝቶ ሲጽፍ የድንግሊቱ ስም ማርያም ነበረ፣ ሉቃስ 1:27 በማለት ገልጾታል። ይህ መልአክ በፊቱ ያቀረበውን ሰላምታ ታስታውሳላችሁ፤ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው። ሉቃስ 1:28 ጸጋ የምትመኝ ብሎ ገና ስለሚሰጥ የወደፊት ስጦታ አልተነገራትም። ሰውና እግዚአብሔር በተለያዩበትና እርቅ ባልተፈጸመበት ጊዜ እርሷ ግን ጸጋን ተሞልታ ከእግዚአብሔር ተመርታ ለተነገረላት ትንቢት ፍጻሜ ያመነችና ብጽዕት ነበረች። ዘመዷ ኤልሳቤጥ ወደ እርሷ በመጣች ጊዜ እንደ ሰው ሰውኛ አባባል ባልቴቷ ሴት ማለት የነበረባት ልጄ ሆይ እንዴት ወደ እኔ መጣሽ ነበር። እርሷ ግን የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለቻት የተነገረ አለቻት እንጂ ስለ ድንግል ስትመሰክርና ስታመሰግናት ከጌታ የተነገረላት ቃል ይፈጸማልና ያመነች ብጽዕት ናት። ሉቃስ 1:35 ብላለች። መድኃኒት ዓለም ኢየሱስ ክርስቶስ ከእርሷ ስለነሳው ስለተዋሃደው ለዓለም መዳን ስለሚሰጠው ቅዱስ ሥጋው ክቡር ደሙ ሲያስተምር እውነት እውነት እላችኋለሁ የሰው ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ዮሐንስ 6:53 ለዚህ ነው ድንግል ማርያም የምስጢረ ቁርባን መገኛ መገለጫ ናት የምንለው። እርሷን ሳይዙ በወላዲት አምላክነቷ በንጽህናዋ በድንግልናዋ በክብሯ በአማላጅነቷ ሳያምኑ መቁረብም አይገኝም። አማናዊውን መስዋዕት ማግኘት አይቻልም። ባለቤቱም ክርስቶስ የሰው ልጅ ሥጋ ካልበላችሁ በማለት የተናገረው ቃል የሥጋ መገኛ ፍጹም ሰው ሆኖ መገለጡ መሆኑን ያረጋግጥልናል። ይህም የእግዚአብሔር ልጅ የሰው ልጅ የተሰኘ የሆነ ከሰው ወገን ከሆነች በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከድንግል ማርያም በመውለዱ መሆኑን ጭምር የሚገልጽ ቃል ነው። በዚህ ምክንያት እመቤታችን የምስጢር ቁርባን መገኛ እየተባለች በአበው ተመሰገነች። የአበው ወገን አባ ክርያቆስ በቅዳሴው እንዲህ አመሰገናት፤ ማርያም ሆይ ስለዚህ እንወድሻለን፣ ከፍ ከፍም እናደርግሻለን። እውነተኛ የጽድቅ መብልን እውነተኛ የሕይወት መጠጥን ወልደሽልናልና ምስጋናውንም በመቀጠል ከላይ ዮሐንስ 6:53 ጠቅሼ ማብራሪያ የሰጠሁበትን ነጥብ በምታገኙበት መልኩ ሊቁ አባታችን እንዲህ ይላል፤ ድንግል ሆይ የሚበላውን ያፈራሽልን የሚጠጣውን ያስገኘሽልን ወዬ ከአንቺ የተገኘ ኅብስት በማመን ከእርሱ ለሚቀበሉ ሕይወትንና ደህንነትን የሚሰጥ ነው። ወዬ ከአንቺ የተገኘ ኅብስት በማመን ከእርሱ ለማይቀበሉ ሰዎች የማይለመጥ ጽኑ ነው፤ ይኸውም ኃያል የሚሆን የአድማስ ደንጊያ ነው። ወዬ ከአንቺ የተገኘ ጽዋ በማመን ከእርሱ ለሚጠጡ ሰዎች ጥበብን የሚገልጽ ሕይወትን የሚሰጥ ነው። ወዬ ከአንቺ የተገኘ ጽዋ
በማመንከር ፍሬ ለማይጠጡ ሰዎች የሚያሰክርና የሚያገመግም የሚጥልና ኃጢአትን ስለማስተሰረይ ፋንታ ኃጢአትን የሚጨምር ነው። ልጇ ክርስቶስን ከእርሷ ስለነሳው አምነው ለሚቀበሉት ሕይወት ስለሚሰጠው ለዓለም ድህነት ስለሚቆርሰው ክብር ሥጋውና ቅዱስ ደም ይህ ሰው ሥጋውን ልንበላ ይሰጠን ዘንድ እንዴት ይችላል? ብለው እርስ በርሳቸው ለተከራከሩ አይሁድ ዮሐንስ 6:52 መልስ ሊሰጥ እንዲህ አላቸው። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መና በልተው እንደሞቱ አይደለም? ይህን እንጀራ የሚበላ ለዘላለም ይኖራል። እንዲሁ ደግሞ በቅዳሴ ካህኑ በመባረክ ሰዓት እንዲህ ይላል። አምናለሁ አምናለሁ እስከ መጨረሻይቱ እስትንፋስ እታመናለሁ። በሁለት ወገን ድንግል ከምትሆን ከሁላችን እመቤት ከቅድስት ማርያም የነሳው የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሥጋው ደግሞ ይህ ማሬ እንደሆነ ያለመቀላቀልና ያለትድምረት ያለመለወጥና ያለመለየት ከመለኮቱ ጋር አንድ ያደረገው ጴንጤናዊ ጲላጦስም ዘመን በአማራ ምስክር የሆነ ስለ እኛና ስለ ሁላችንም ሕይወት አሳልፎ የሰጠው ሕዝብም ሁሉ አሜን በማለት በዚህ ቃል መታመናቸውን ይመሰክራሉ። ስለዚህ እኛ ክርስቲያኖች እንዲህ እናምናለን፣ እንዲህም እንታመናለን። የበጉን መገኛ የድህነታችንን ምክንያት በክብሯ ሁሉ እናከብራታለን። የአዳኛችንን እናት ጸጋን የተመላሹ ደስ ይበልሽ ስንላት እንኖራለን። ትውልድ ሁሉ ብጽዕት ይሉኛል እንዳለች በአንድ መልካ ገብርኤል በአንዲት ባልቴት ኤልሳቤጥ ብቻ ተመስግና አትቀርም፣ የልጅ ልጆቻችንም ሁሉ ያመሰግኗታል። ቅዱስ ቁርባን ምስጢር የመባሉ ምክንያት፣ ይህን ስታነቡ የክርስቶስን ምስጢር እንዴት እንደማስተውል ልትመለከቱ ትችላላችሁ። የቅዱስ ቁርባን ስርዓት ምስጢር መባሉን ለራሳቸው የክህደት አስተምሮት አንድምታ የሚሰጡ ሰዎች አሉ። ምዕመናን ግራ ለማጋባት ቁርባንን ለምን ምስጢር ነው ይሏቸዋል እያሉ ያልተባለ የሚሉ ያልተጻፈ የሚያነቡ ለራሳቸው ሀሳብ ወንጌልን የሚያጣጥሙና እውነት የሚያጣምሙና እውነትን የሚቃወሙ ናቸው። ቅዱስ ቁርባን ምስጢር መባሉ ጌታችን ኢየሱስ ክርስቶስ ስለ ሰው ልጆች ኃጢአት በዕለተ ዓርብ ከመሰቀሉ በፊት በዋዜማው ሐሙስ ማታ ከ12 ሐዋርያት ጋር በማዕድ ተቀምጦ ሳለ ኅብስቱን አንስቶ ባርኮና ቀድሶ ለደቀ መዛሙርቱ ይህ ሥጋዬ ነው ብሎ ሰጣቸው። ስለዚህ ኅብስቱ ተለውጦ ሥጋ ወልደ እግዚአብሔር ወይንም ተለውጦ ደመ ወልድ እግዚአብሔር በሆኑ ታላቅ ምስጢር ነውና ምስጢር የሚለውን ስያሜ ያገኘው ስለዚህ ነው። ዛሬ ቀሳውስቱ ኅብስቱን በጻሕል ወይኑን በጽዋ አድርገው የሚያቀርቡት ቁርባን ተለውጦ ኅብስቱ ሥጋ አምላክ ወይንም ደመ አምላክ ለመሆን የሚለወጠው ቄሱ አኮተ ባርከ ወቀደሰ ብሎ በባረከው ጊዜ የካህኑ ስልጣን ቃለ እግዚአብሔር ግብረ መንፈስ ቅዱስ ኅብስቱን ሥጋ ወልደ እግዚአብሔር ሥጋ አምላክ ወይኑንም ደመ ወልድ እግዚአብሔር ደመ አምላክ አድርጎ ይለውጠዋል። ይህም ለአማኞች ብቻ በእምነት ዓይን የሚታይ ለማያምን የተሰወረ ስለሆነ ቅዱስ ቁርባንን ምስጢር ያሰኘዋል። በተጨማሪ በሚታይ አገልግሎት የማይታይ ጸጋ ስለሚገኝበት ምስጢር ተሰኝቷል ማለት ካህኑ የሚፈተተው አማኙ የሚቀበለው የቀረበው መስዋዕት ኅብስቱና ወይኑ የሚታይ ሲሆን ሲለወጥ በመቀበላችን የመንፈስ ቅዱስ ጸጋ በእኛ ሲያድር አይታይምና ነው። በመጽሐፍ ግብረ ሕማማት ዘሐሙስ ገጽ 190 ላይ በኦሪት አምላካችን ብዙ ተባዙ ምድርን ሙሏት ብሎ አንድ ጊዜ በተናገረው ቃል በዓለም የሚገኙ ፍጥረታት ሁሉ ሲዋለዱና ሲራቡ እንዲኖሩ ሁሉ አሁንም እንደዚሁ ይህ ሥጋዬ ነው ይህ ደሜ ነው ብሎ የተናገረው ቃል በታቦት ላይ የሚቀመጠውንና በቤተ ክርስቲያን ዘወትር የሚቀርበውን መስዋዕት ሥጋ ወልደ እግዚአብሔር ደመ ወልደ እግዚአብሔር ወደ መሆን ይለውጠዋል።
ሲል ታላቁ የቤተ ክርስቲያን አባት ቅዱስ ዮሐንስ አፈወርቅ ይህን ምስጢር ገልጾ ጽፏል። በአዲስ ኪዳን የቅዱስ ቁርባን አፈጻጸም ጊዜ የሚታዩ፣ የሚጨበጡ፣ የሚዳሰሱ ሁለት ነገሮች አሉ። እነርሱም ሀብስቱንና ወይ ሀብስቱና ወይኑ የሚዘጋጅ ሀብስቱና ወይኑ ናቸው። ሀብስት የሚዘጋጀው ከንጹህ ስንዴ ብቻ ነው። ወይኑ የሚዘጋጀው ከንጹህ የወይን ፍሬ ወይን ዘቢ ብቻ ነው። በስንዴውም ሆነ በወይኑ ላይ ሌላ ምንም ነገር አይጨመርበትም። ስለዚህ የቤተ ክርስቲያን ቀኖና ወይም ሕግ እንዲህ ሲል ያስጠነቅቃል። ንጹህ ከሆነ ከስንዴ ንጹህ ከሆነ ከወይን በቀር ሌላ በቤተ ክርስቲያን አይሰው። እስኪ አንድ ነገር አንባቢያን ላስታውሳችሁ። ምስጢራችሁን የምትነግሩን ለማን ነው? ለምትወዱት ጓደኛችሁ አይደለምን? እንዲሁ ነው። ምስጢር ለሚወዱት ጓደኛ እንጂ ለማንም እንደማይነግሩት ሁሉ ይህም የሀብስቱና የወይኑ መለወጥ የሚገለጸው ለመንፈስ ቅዱስ ምስጢረኞች ለአማኞች ብቻ የተሰጠ ጸጋ ስለሆነ ምስጢር ቁርባን ተሰኝቷል። ቅዱስ ቁርባን ስለፈለጉ ብቻ የሚገቡበት ሕይወት አይደለም። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ፣ ሳይገባው የሚበላና የሚጠጣ የጌታን ሥጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና። በዚህ ርዕሳችን በሰፊው የምንመለከተው ተያይዞ የተጠቀሰውን የሐዋርያውን መልእክት ተንተርሰን ሲሆን በዚህ ስር ከሁለት ያላነሱ ነጥቦችን ጨምረን እንመለከታለን። ማንኛውም አማኝ ስለፈለገ ብቻ ተንደርድሮ የሚገባበት ሕይወት ሳይሆን ቅዱስ ቁርባን አስቀድሞ ወደ ቅዱስ ቁርባን ሕይወት ሲገባ የሚከተለውን ነገር ጠንቅቆ ማወቅና ወዶና ፈቅዶ ስለ ቅዱስ ቁርባን የሚደርስበትን መከራና ፈተና ለመቀበል መወሰንና መዘጋጀት ይኖርበታል። ለዚህም ደግሞ ወሳኙ ምክር ካህን ነው። ምክረ ካህን። ምክረ ካህን ማለት አማኙ በኃጢአቱ ከተናዘዘ በኋላ ቀኖና መስጠት ማለት ብቻ ሳይሆን ይህ የመጀመሪያ ደረጃ ሆኖ ቅዱስ ቁርባን ለመቀበል ጥያቄ ላቀረበው ወይም ለተዘጋጀው አማኝ ከካህኑ ጥልቅ ምክርና የተብራራ ምሬት ሊሰጠው ክርስቶስ ለደቀ መዛሙርቱ የእርሱ በመሆናቸው የሚገጥማቸውን አስቀድሞ እንዲያስተውሉ አድርጎ እንዳዘጋጃቸው ካህኑም አማኙን ሊያዘጋጀው ይገባል። ምክረ ካህን ማለት በአጠቃላይ መልኩ አማኙን ከመቁረቡ በፊትና ከመቁረቡ በኋላ ያለውን ሕይወት ሁሉ ያጠቃልላል እንጂ ኃጢአትን መናዘዝ እና የመስዋዕቱን መለወጥ እንዲያምን ማስተማር ብቻ ማለታችን አይደለም። አብነት እንዲሆን ከዚህ በታች እንደጠቀስነው ሊሆን ይገባል። አንድ አማኝ ወደ ቅዱስ ቁርባን ከቀረበ በኋላ ስለሚጠብቀውና ስለሚመራው ሕይወት ካህኑ በዝርዝር ይግለጽለት። ክርስቶስን መከተል ማለት ወደዚህ ሕይወት መግባት ማለት ባለቤቱ እንደተናገረው መስቀሉን መሸከም ማለት ስለመሆኑ ይግለጽለት። ምናልባትም አማኙ በቅዱስ ቁርባን ተወስኖ ሲኖር በዓለሙ ዘንድ የተጠላና የተተቸ ሊሆን ይችላል። ይህን ነገር ክርስቶስ እንዲህ በማለት ተናግሮታል። ስለ እኔ በዓለም ውስጥ የተጠላችሁ ትሆናላችሁ፣ ምክንያቱም የዓለምን ስራ ስለምናልክስበትና ስለምንንቅበት ዓለም ሊጠላን ሊተቸን ምክንያት ሊፈልግብን ይችላል። ሁሉም የሚወደው ወገን ወገኑ ነውና ደቀ መዛሙርቱ እርሱን በመከተላችሁ ዓለም የአበባ ምንጣፍ አንጥፎ ውዳሴ አዘጋጅቶ አይደለም የተቀበላቸው፣ ለአንገታቸው ሰይፍ ለሰውነታቸው እሳት እንጂ። ስለዚህ አንተ መሰል መከራዎች በደረሱብህ ጊዜ ተቀበልከውን ታውቃለህና ስለ እርሱ ራስህን ክድሃልና ስለ ስሙና ስለ ቅዱስ ቁርባን በሚደርስብህ ደስ ሊልህ ይገባል። ምርጫ ሕይወት በመሆኑ ሰይጣን መሸነፉንና በአንተ መቅናቱን እወቅ። ስለዚህ ካህኑ ይህን መሰል ጉዳዮችን ሊያሳውቀው ይገባል። እንዲህ እያለ ልጄ በርታ፣ አይዞህ፣ ዓለም ቢጠላ አትደነቅ። ደግሞም የገዛ ሐሳብህ
ሀሳብህ እር ይሆንብሃል። ይህንን አይነቱን ፈተና በዚህ መልክ ተቋቁመው፣ ይህ ቢገጥምህ እንዲህ ተወጣ። የሰዎች በአንተ ላይ መለወጥ አይድነቅህ፣ ምክንያቱም ሰይጣን አንተን ለመፈተን ሊጠቀምባቸው ይችላል። የሰይጣንን የውጊያ ባህሪያት እወቅ ሊለው ይገባል። በሌላ መንገድ ሰይጣን ራስህን በማይገባ ክስ እንድትከስና በጀመርከው ህይወት እንዳትገፋበት በአሉባልታዎች ሊያውቅህ ይችላል። አንተ ግን ስለተቀበልከው በቂ ዝግጅትና እውቀት ካለህ መልስ ትሰጥበታለህ። በእናንተ ስላለ ተስፋ ምክንያትን ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ ነው። ይኸውም አንተ ቆርበህ እንዲህ ትሆናለህ። ይህ ሰው ከቆረበ ጀምሮ አቅበዘበዘው፣ መኩረብ በማይገባት ጊዜ ቆርባ፣ አደብ አጣች የመሳሰሉትን ይህ አይነት አሉባልታ ሌሎችን በአንተ ላይ አነሳስቶ የመክሰስ የዳቢሎስ ውጊያ፣ ነገ ደግሞ ራስን በራስ ላይ አነሳስቶ ለመክሰስ የሚደረግ ቅድመ ዝግጅት መሆኑን ልብ በልና ለአሉባልታ ሳትገዛና እነርሱ ባሉት ባሙክ ነገር ሳትገኝ ተገቢውን መልስ በትህትና መስጠት ይገባል። ይኸውም እኔ የተቀበልኩት ሰላም ነሽውን ሳይሆን አደብ የሚያሳጣውንም ሳይሆን የሚያቅበዘብዘውን ሳይሆን የሰላሙን አምላክና ሕይወትን የሚቀድሰውን ጌታ ነው። ኢሳይያስ 9:6 በማለት ደግሞ አንተ ወገኔ የምትናገረውን እንዲህ የምትተቸውን ታውቃለህ። ሰላም ነሽ አቅበዝባዥ የምትለውን ስጋውን በመቁረስ ደሙን በማፍሰስ ለዓለም ሰላም የሰጠውን ኢየሱስ ክርስቶስ ነው እኮ። ልክ እንደ አይሁድ ህዝቡ ሰላም ነሳ ብለው ለቄሳር እንደከሰሱት በማለት ሚስጥሩ ያልገባውን ወገንህን ማስተማርና ሰይጣንን ማሳፈር ይገባል። ሰው ግን ራሱን ይፈትን። ሐዋርያው ይህን ኃይለ ቃል የተናገረበትን ቁም ነገር ስንመረምር ፈታኝና ኋለኛ ህይወታችን አጢነን የምናስተካክልበት በሁለት ክፍል የምንመለከተው ጉዳይ እንዳለ ያመለክትልናል። እነርሱም አንደኛ፣ ቅዱስ ቁርባን ለመቀበል እስከተነሳንበት ጊዜ ድረስ ያለውን ህይወትን እንዴት እናሳልፍ? ቅዱስ ቁርባን ለመቀበል ያደረግነው ዝግጅት ምን እንደሚመስል እና ስለተቀበልነው ምስጢር ያለንን እውቀት እንድንመረምር የሚያደርግን ነጥብና ስለ ህይወታችን ትኩረት እንድንሰጥ የሚያደርግ ኃይለ ቃል ነው። የመጀመሪያውን ነጥብ ስንመለከት ወደ እግዚአብሔር እስከተጠራንበት ለቅዱስ ቁርባን ዝግጅት እስከጀመርንበት ጊዜ ድረስ ህይወታችንን እንዴት እንዳሳለፍነው እንድንመረምር ይገባል። የሐዋርያውም ቃል በሃይማኖት ብትኖሩ ራሳችሁን መርምሩ የሚለው ምክንያቱም ቀድሞ የተበላሸ ያልተስተካከለ እግዚአብሔር የማይፈቅደውና ያዘነበት ህይወት ሊኖር ይችላል። ስለዚህ በዚህ ደረጃ የምናደርገው አትኩሮት ይህ ህይወት እግዚአብሔር እንደሚወደው እንደሚፈቅደው ሆኖ ሊስተካከል እንደሚችል ትምህርት የምንወስድበት እና በወሰድነው ትምህርት ራሳችንን እናስተካክልበት ነው። በሌላ መልኩ ህይወታችን በማስተካከል እና ንስሐ በመግባት የተውናቸውን የራቅናቸውን ክፉ ስራዎች ምን ያህል ከህይወታችን እንደራቁና በፊታችን እንደተጠሉ በፈተና መልክ ወደፊት በሚቀርቡልን እና የሚያጋጥሙን ጊዜ ምን ያህል የመቋቋም ብቃት እንዳለን እና የዚህ ብቃት ሚስጥሩ ዓለምን ያሸነፈውንና ሁሉን ሊያስችለን የሚችለውን አምላክ ምን ያህል በፍጹም እምነት እንደተከተል ነው ልናረጋግጥ ይገባል። ምክንያቱም ያለ እርሱ አንዳች ማድረግ እንዳይቻለን ተስፏልና፣ ያለ እኔ ምንም ልታደርጉ አትችሉም ዮሐንስ 15:5። በሁለተኛው ደረጃ ቁርባን ለመቀበል ያደረግነውን ዝግጅት የምንፈተንበት ክፍል ነው። ምክንያቱም ያደረግነው ዝግጅት ቅዱስ ቁርባን ለምንቀበልበት ለሰዓት ለተወሰነ ጊዜ ከእኛ ጋር የሚቆይ ብቻ ሳይሆን በቅዱስ ቁርባን ለተቀደሰውና ለተወሰነው ሕይወታችን ዋስትናነት ያለውን እስከ ሕይወታችን ፍጻሜ ድረስ ልንጸናበት የሚገባ ነው። ክርስቶስ ከዓለም መርጦ እርሱን እንዲከተሉት ያደረጋቸውን ደቀ መዛሙርቱን እርሱን በመቀበላቸው ወደፊት በዓለም ውስጥ ከሚደርስባቸው መከራ የተነሳ መንገድ ላይ እንዳይቀሩ ሊያስጠነቅቃቸው፣ እስከ መጨረሻ የሚጸና ግን እርሱ ይድናል። ብዙ ሰዎች ለጊዜው በግብታዊነት ተነሳስተው ይህን ኃጢአት ደግሜ አላደርገውም ስላሉ ብቻ
በቂ ዝግጅት አድርገው ይወስዱታል። ወይም በዚያ ወቅት ኃይል የሆናቸው ከራሳቸው ጉልበት ከመነጨ ብርታት የወሰኑት ውሳኔ ዘላቂ ይመስላቸውና ወደ ቅዱስ ቁርባን የሚያደርጉትን ግስጋሴ ይበል በለው ያደርጉታል። ነገር ግን ወደ ጠባብ ደጅ ከተገባ በኋላ እና ለጊዜው የታገሰው ጦር መልኩን ቀይሮ ሲመጣ በቀላሉ መዛልና አልፎም ውድቀት ይከተላል። ይህ ሁሉ ሊመጣ የሚችለው ቃሉን ስለማናስተውል ነው። ቃሉን ደግሞ የማናስተውለው ቃሉን ስለማንሰማ ሊሆን ይችላል። ጌታችንም ለአይሁድ ንግግሬንን የማታስተውሉ ስለምንድር ነው? ቃሌ ልትሰሙ ስለማትችሉ ነው ዮሐንስ 8:43 ብሏቸዋል። ስለ ቃሉ የቃሉ ባለቤት ነው እግዚአብሔር ይክበር ይመስገን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።